የኢትዮጵያ አየር መንገድ ከተከሰከሰው አውሮፕላን ጋር በተገናኘ በነፍስ ማጥፋት ሁሉ ሊጠየቁ ይችላሉ የሚባል ጉዳይ ሰማን። በዚህ ጉዳይ ላይ ዓለም አቀፍ ጠበቃ ናቸው። ካሁን በፊት ኢትዮጵያም ውስጥ በዚህ አደጋ ህይወታቸውን የቤተሰቦቻቸውን ላጡ ጥብቅና በመቆም መብታቸውን ለማስከበር እንደሚተጉም ስንገልጽላችሁ ነበር። ከሲያትል መጥተዋል ጠበቃ ሼክስፒር። እስኪ ከሳቸው ጋር ቆይታ ላደርግ ነው። እንኳን አደረሰዎት አቶ ሼክስፒር። እንኳን አደረሳችሁ አድማጮችንም አንተንም ሰይፉ እንኳን አብሮ አደረሰን። በዓል ጥሩ እያለፈ ነው? በጣም ደስ የሚል ነው በዓሉ። ይህን ወሬ አየሁኝና ምናልባት እርስዎ በተለይ ከዚህ ጉዳይ ጋር በተገናኘ ትልልቅ ስራዎች እንደሚሰሩ ይታወቃልና እውነትም ነው የቦይንግ ሰዎች በነፍስ ማጥፋት ሊጠየቁ ነው የሚለው ነገር ዜና እውነትነት ያለው ነው? አዎ ሰይፉ፣ በጣም እውነትነት ያለው ጉዳይ ነው። ከዚህ ቀደምም እንዳልኩት ይሄ ጉዳይ ፍትሐ ብሔርና ከእንዲሁ ቀላል አደጋ ወይም ስህተት ቸልተኝነትም አልፎ አሁን የአሜሪካን መንግስት የፍትህ መስሪያ ቤቱም የወንጀል ምርመራ ቢሮው FBI የሚባለውም እያደረጉት ያለው ምርመራ ላይ የቦይንግ አንዳንድ ኃላፊዎችን እና ትልልቅ ቦታ ያሉ ኢንጂነሮችን እነዚህ አውሮፕላኑን በመስራት ላይ የተሳተፉ አውሮፕላኑን በማጣራት ላይ የተሳተፉና እንዲያውም በመሞከርም ሂደቱ ላይ የተሳተፉትን በወንጀል ወደ ፍርድ ቤት የማምጣት ሂደቱ እየቀጠለ ነው። እንዲያውም በቅርብ አንደኛው ትልቅ ኃላፊ ኢንጂነር ለመርማሪዎቹ ቃል አልሰጥም፣ ማስረጃም አልሰጥም፣ ምክንያቱም ከሰጠኋችሁ በምርመራው ላይ የሚገኘውና ራሴ የተናገርኩት ቃልና የምሰጣችሁ ማስረጃ እኔም በወንጀል ያስቀጣኛልና ያለመናገር ወይም ደግሞ የማስረጃ ያለመስጠት መብቴን በአሜሪካን ሕገ መንግስት ላይ የተደነገገውን እሱን ሳይት በማድረግ ቃሌን አልሰጥም ያለበት ሁኔታ ነው ያለው። ይሄ እንግዲህ የሆነው ባለፈው ሳምንት ነው። ግን አንዳንድ ትልልቅ ኃላፊዎችና መሐንዲሶች በወንጀል በግድያ ወንጀል ፍርድ ቤት እንደሚቀርቡ ነው የሚጠበቀው። ይህ ማለት እንግዲህ ኢትዮጵያ ላይ በተከሰከሰው ፕሌን ከሱ ጋር በተገናኘ እያወቁ ነው አይነት ነው። እንደገባኝ ከሆነ ጋዜጣውን ዘገባ ሳየው አውቆ ቸል በማለት በሚል ነው የሚጠቅሰውና ምናልባት የነሱ በዚህ ደረጃ መጠየቅ ለሟች ቤተሰቦችና ለኢትዮጵያ አየር መንገድ የሚያስገኘው ጥቅም ምንድን ነው ሊባል ይችላል? አንደኛ እንግዲህ ፍትህ ነው፣ የፍትህ መበየንና እነዚህ ሰዎች ስራቸውን በትክክል ቢሰሩ እነዚህ የቦይንግ ኃላፊዎችም ሆኑ የቦይንግ የሙከራ መሐንዲሶችም ወይም ይሄንን አውሮፕላን የሰሩት አካሎች ይሄንን ስራቸውን በጥንቃቄና በትክክል ቢሰሩ ኖሮ የእነዚህ ቤተሰቦች ህይወት አያልፍም ነበረ። በከንቱ እያወቁ ይሄ አደጋ ሊከሰት እንደሚችል ብዙ ማስጠንቀቂያዎችን እያዩ አንዳንዶቹንም ማስረጃዎቹን ቸል በማለት ወይም ደግሞ እያወቁ ይሄ አደጋ እንደሚከተል በማድረሳቸው ለቤተሰብ እንደው ሌላው ቢቀር እረፍት ይሰጣል የሚል ነው። ሌላው ደግሞ እኔ ትልቅ እምነቴ ምንድን ነው እነዚህ ቤተሰቦች ከአሁን ወዲያ እንግዲህ እነዚህም የማይመለሱ የማይተኩ ወገኖቻቸውን ቤተሰቦቻቸውን አጥተዋል። አሜሪካን ፍርድ ቤት ቀርበው በእኔ እምነት ፍትህን ቢሹ የአሜሪካን ፍርድ ቤት ፍትህ እንግዲህ ከገንዘብ ጋር የተያያዘ ሊሆን ይችላል። በአሁን ሰዓት ብዙዎቹ ከሰዋል። የእኛም ደንበኞች ኢትዮጵያውያንም የሆኑ አሉ፣ ኬንያኖችንም እንወክላለን። ከሰው ይሄ የክሱን ያለውን ሂደት እንዲፋጠን ያደርገዋል። ፍትህንም ደግሞ ትልቅ የሆነ ፍትህ በተለይ ደግሞ ሌላው ትልቁ ቁም ነገር ከዚህ በኋላ እንደዚህ አይነት ስህተት እንዳይሰራ ሌላ ቤተሰብ ሌላ ሰው በእንደዚህ አይነት ሁኔታ ህይወቱ እንዳያልፍ እያንዳንዱ የአውሮፕላን በረራ ጤናማና ሴፍ የሆነ እንዲሆን ያደርገዋል የሚል እምነት ነው ያለኝ። ይሄ ነው እንግዲህ ለቤተሰብም ሆነ ለሁሉም ሰው የሚጠቅመው ለኢትዮጵያ አየር መንገድም ጭምር።
መቼም ቀደም እርሶም ብለውታል አይተኬ የሆነ ህይወትን ማጣት በገንዘብ ሊተመን አይችልም። ግን ምናልባት በነፍስ መጠየቃቸው አውቀው እንዳደረጉት የመደምደም ምልክት ነውና ይህ በካሳው ጉዳይ ላይ የሚያመጣው የራሱ የሆነ ተጽዕኖ ይኖረዋል ተብሎ ይታሰባል። አዎ በጣም ያመጣል፣ በጣም በትልቁ። ምክንያቱም አሁንም እኛ ሁሌም ከዚህ በፊት ምናልባት ብዬው ከሆነ አላውቅም፣ አሜሪካን ሀገር አንድ ካምፓኒ እንደዚህ በተለይ አውቆ ወይም እንዲያውም ለማወቅም ሲችል እንደዚህ አይነት ስህተት እንደዚህ አይነት እኔ ወንጀል ነው የምለው ወንጀል ሲፈጽሙ ፒኒቲቭ ዳሜጅ የሚባል አለ። ምናልባት የአሜሪካንና የጥቂት ሀገሮች ናቸው ያን ካምፓኒ ለቤተሰቦች ከካሳ አልፎ ያ ካምፓኒ ደግሞ መቀጣት አለበት። ይሄ ቅጣት በመቶ ሚሊዮኖች የሚቆጠሩ አንዳንዶች ቢሊዮን ዶላር ይሆናል በአንድ ቤተሰብ ማለት ነው ድረስ ብለው የሚያስቡ አሉ። እኔ እንደው አንድ ምሳሌ ልስጥ። የኛ እኔ ከምሰራባቸው ቡድኖችና የኛ ቢሮ ብቻ ይመስለኛል እስካሁን የአሜሪካንን መንግስት ራሱ ይሄ አውሮፕላን እንዲበር በመፍቀዱ ከሰናል። ለምሳሌ ክሱን አቅርበናል ለአሜሪካን መንግስት እስከ 800 ሚሊዮን ዶላር ነው የጠየቅነው። ያ ማለት ያንን ገንዘብ ያገኛሉ ሳይሆን ይሄ ተመን የሌለውና ትልቅ ጥፋት ነው የጠፋው። ቦይንግም ደግሞ ለዚህ ካሳ የህይወት መቀጣጫው በመቶ ሚሊዮኖች የሚቆጠሩ ነው በቤተሰብ መክፈል ያለበት። ምክንያቱም ይሄ ዝም ብሎ ቸልተኝነትና ትንሽ ካሳ ከፍለው የሚያመልጡት ነገር አይደለም። አሁንም በዚህ ላይ እኔ እንደው ማሳሰብ የምፈልገው ስለ ገንዘብ ስናወራ ይሄ የገንዘብ ብቻ ነገር አይደለም። ከዚህ በኋላ ሌላ ቤተሰብ እንደዚህ እንዳይሰማው የአውሮፕላን በረራዎች ሁሉ ከአሁን ወዲያ ሴፍ እንዲሆኑ የሚለው ነው። ግን እንደ ቦይንግ ያሉ ትልልቅ ሀብታም ኃይል ያላቸው ድርጅቶች የሚሰማቸው ገንዘባቸው ሲወሰድ ብቻ ነው። በሌላ የሚቀጡበት ሁኔታ የለም እና ብዙ ገንዘብ ሲቀጡ ነው እንደዚህ አይነቱን ድርጊት እንዳይደግሙ ተደርገው ሊታረሙ የሚችለው እና በዚህ ምክንያት የካሳውንም እጅግ ትልቅ ያደርገዋል። ምናልባትም በታሪክ ውስጥ በእኔና በብዙዎቹ ጠበቆች እምነት በአሜሪካንም ሆነ በዓለም ታሪክ ውስጥ ትልቁ የካሳ ክፍያ ይሆናል የሚል ግምት አለ። አቶ ሼክስፒር እንግዲህ ዓለም አቀፍ ጠበቃ ናቸው። ኑሯቸው በሲያትል ነው። በተለይ ከኢትዮጵያ አየር መንገድ መከስከስ አደጋ ጀርባ የተጎዱ ወገኖችን በማጽናናት ሁለት ሀዘን እንዳይሆንባቸው የነሱን ጉዳይ በጥብቅና ይዘው በአሜሪካን ፍርድ ቤት ለኢትዮጵያውያንና ለኬንያን ተጎጂዎች በመቆም ይታወቃሉና በዚህ አጋጣሚ እንግዲህ ተጎጂ ቤተሰቦች ካሏችሁ የአቶ ሼክስፒርን ማግኘት ትችላላችሁ። ለጥቂት ጊዜ እንደመጡ አውቃለሁ። ይመለሳሉ መሰለኝ ከበዓል በኋላ አቶ ሼክስፒር። አዎ ትክክል ነው። እመለሳለሁኝ። እና ማግኘት ለሚፈልጉ ቤተሰቦች በአሜሪካም በዌብሳይቶችም በብዙ መንገድ እኔን ማግኘት ቀላል ነው። እንደው በዚህ አጋጣሚ ብዙ ኢትዮጵያውያን ቤተሰቦች እስካሁን የፍትህ ሂደቱን አልተቀላቀሉም። የኔን ቡድን ወይም ደግሞ እኔን መቅጠር የለባቸውም የሚያምኑትን ወይም ደግሞ እነዚህ ጠበቆች ለእኛ ቤተሰብ ይቆማሉ የሚሉትን መርጠው ወደፊት ሂደቱን እንዲቀላቀሉ ነው ምክሬ። ምክንያቱም አሁን እስካሁን የከሰሱት አውሮፕላን ውስጥ ያሉት ግማሽ ያህሉ ሰዎች እንኳን አይሞሉም እና ኢትዮጵያኖች ደግሞ ብዙ የሉም እና ወደ ኋላ መቅረቱ ብዙም ጥቅም ያለው አይመስለኝም እና ይገባኛል፣ ሀዘን አለ፣ የባህላችንም ጉዳይ አለ። ነገር ግን ይሄ ለብዙ ነገር ከዚህ በኋላ ሌላ ቤተሰብ እንደዚህ እንዳይሰማው የአውሮፕላን አደጋዎች እንዳይደርሱ ትልቅ አስተዋጽኦ ስላለው እንደው ወገኖችን የምጋብዘው በዚህ የፍትህ ሂደት ውስጥ እንዲሳተፉ የሚል ነው። ከልብ እናመሰግናለን።